was called the Ship of Dreams. And it was. It really was. You never know what hand you're gonna get dealt next. You learn to take life as it comes at you. When the ship docks, I'm getting off with you. በዓለማችን ላይ ከተፈጠሩ በሰው ሰራሽና ተፈጥሮ አደጋዎች አስደንጋጭና አሳዛኝ አጋጣሚዎች መሃል የሚመደብ ነው የታይታኒክ መርከብ መስመጥ። ይህ መርከብ በአሰራሩ፣ በትልቀቱ፣ በተሳፋሪዎች የመያዝ አቅሙ፣ የመሸከም ጥጉና ውበቱ መላ የዓለማችንን ሕዝብ ጉድ ከማስባል አልፎ የመርከቧ ዲዛይነርን አምላክ ቢፈልግ እንኳን ሊያሰምጣት አይችልም እስከ ማለት የድፍረት ንግግር ለመናገር ያስቻለ በዘመኑ የተሰራ ድንቅዬ የሰው ልጅ ስራ ነበር። የታይታኒክ መርከብ ትልቀቱ 269 ሜትር ሲሆን የላይኛው ስፋቱ 92.5 ጫማ ስፋት ነበረው። 46,328 ቶን የመሸከም አቅም የነበረው የዓለማችን ትልቁ መርከብ ነበር ታይታኒክ። በካፒቴን ኤድዋርድ ስሚዝ የምትመራው ይህች መርከብ 2224 ተሳፋሪዎችን ይዛ ነበር። እንደ ፈረንጆቹ አቆጣጠር አፕሪል 10 1912 ከዛውዛምተን እንግሊዝ ተነስታ የመጀመሪያም የመጨረሻ ጉዞዋን ያደረገችው። ከአራት ቀን ጉዞ በኋላ ነበር አፕሪል 14 1912 ካሰበችበት ለመድረስ 375 ማይል ወይም 600 ኪሎ ሜትር ሲቀራት ግግር የበረዶ አለት የመታት። በዓለማችን ከተፈጠሩ አሳዛኝ አደጋ መዝገብ እንድትጻፍ ያደረጋት፣ ትምክህቷን ኩራቷን የነጠቃት፣ በአስደንጋጭ አደጋ አምላክ እንኳን አይችላትም የተባለች ቀዝቃዛ ውሃ አለቱን ያሸነፋት። 11 ሰዓት ከ40 ፒኤም ነበር ጭንቁ የጀመራት። ዋው! መርከቧን ክፍል በክፍል ውሃ ለመሙላት ብዙ ሰዓታት አልፈጀበትም። ብቻ ቂም እንደነበረበት የብዙ ጊዜ ደመኛ ትዕግስት እንዳጣ ጦረኛ በኃይለኛ ሞገድ ያስጨንቃት ጀምሯል። በቃ ልንሞት ነው፣ አለቀልን! ዋይታው፣ ጩኸቱ፣ የእርዱኝ ጥሪው ከመርከቧ ከእስረኛው እስከ ላይኛው ክፍል ይሰማል። ርችቱ ወደ ላይ ይተኮሳል። በሬዲዮ መገናኛ አረ ሰዎች እርዱን፣ ከታይታኒክ መርከብ ነው፣ ሄለው ሄለው ይሰማል። ነገር ግን ማንም ምንም ሊመልስ አልቻለም፣ ሊደርስላት አይችልም። በቃ ታይታኒክ ዛሬ ነው ዕለቱ፣ አብቅቷል ግዞሽ ያላት ይመስላል ውቅያኖሱ። በሁለት ሰዓት ከ20 ኤኤም ሲሆን መርከቧ ቀጥ ብላ ወደ ላይ ቆመች። ውታና ዋይታው ቀጥሏል። ቀጥላም ለሁለት ተከፈለች። ቢያንስ 1000 የሚያህሉ ሰዎች እላዋ ላይ እንዳሉ፣ ግማሹ የዘለለ ቢሆንም ጥቂቱ ደግሞ በነፍስ አድን ጀልባ ተጭኖ የዳነ ነበር። ለሱም ፈርስ ክላስ መሆን ይጠይቃል። ከሚዘለው በተጨማሪም በክፍሉ ተቀምጦ ሞቱን የሚጠባበቅም አልጠፋም። እምቢባይ ከሆነ ደግሞ ተንጠልጥሎም ዘሎም ቢሆን ነፍሱን ለማዳን ከፈርስት ክላስ ይቀላቀላል። አሁን ሁሉም ተስፋ ቆርጧል። እንኳን ነፍስ አድን አምላክ እንደማያድናቸው ራሳቸውን አሳምነዋል። ብቻ መርከቧን ተከትለው ከውቅያኖሱ ስር ላለመስመጥ ግን ትግሉ ቀጥሏል። አፕሪል 15 1912
የታይታኒክ መርከብ በ1985 ማለትም መርከቧ ከሰመጠች ከ73 ዓመት በኋላ ነበር ውቅያኖስ ስር ተደብቃ የተገኘችው። በዚህ አደጋ አብዛኞቹ የተጎዱት ለአደጋው አሜን ተብለው እንዲጋለጡም የተደረጉት ወንዶች ነበሩ። ይህም ምክንያቱ ደግሞ ቅድሚያ ለሴቶችና ለሕፃናት ይሰጥ ስለነበረ ነው። ይህም የመርከቧ ፕሮቶኮል ነበር። ይህንን ታሪክ መነሻ በማድረግ ነበር። መነሻ ብቻ አይደለም አነሻሽ ነሻጭ ሆኖ ብዙዎች የጥበብ መሳሪያቸውን አንስተው ከግጥም እስከ ሙዚቃ ከቲያትር እስከ ፊልም የመሳሰሉትን የጥበብ ስራዎች ለመስራት ያነሳሳቸው። ከነዚህም ውስጥ ታይታኒክ ፊልም ዋነኛው ነው። በሆሊውድ ታሪክ ብቻ ሳይሆን በዓለማችን ደረጃ ትልቅ ተጽዕኖ መፍጠር የቻለ አይረሴ ድንቅ ፊልም። ታይታኒክ ፊልም አይረሴ እንዲሆን ወይም ትልቅ ተጽዕኖ መፍጠር እንዲችል ያደረገው በሆሊውድ መሰራቱ ብቻ አይደለም። ነገር ግን ፊልም እንደ ፊልምነት ሊያሟላ ከሚችላቸው ጥርት ያለ ነጥቦች ውጪ ፊልሙን ለመስራት የተለመደ የፊልም አሰራር ዘዴ ወይም ባህሪ አልተጠቀሙም። አዲስ መንገድ አዲስ ባህሪ ገነቡለት እንጂ። የታይታኒክ ፊልም ተጽፎ የተዘጋጀው በሆሊውድ ውስጥ ታላቅ ሰው በሚባለው ጀምስ ካሜሮን ነበር። ታዲያ ጀምስ ካሜሮን ንጥቅ ጥርት ፍክት ባለ ስራዎቹ ብቻ አይደለም የሚታወቀው። ይልቁንም ለአዲስ ስራ ለአዲስ ፊልም አዳዲስ ነገሮችን በመጠቀም በማዘጋጀት ጭምር ነው። የታይታኒክ ፊልም 3 ሰዓት ከ30 ደቂቃ የሚፈጅ ሲሆን አዘጋጅ ካምፓኒዎቹ ፎክስ እና ፓራማውንት ወደ መደበኛው የፊልም ሰዓት 1 ሰዓት ከ30 ለማውረድ አስበው ነበር። ነገር ግን የፊልም ደራሲና አዘጋጁ ጀምስ ካሜሮን ቃል በቃል ፊልሜን መቁረጥ ትፈልጋላችሁ? እንግዲያው እኔን ማባረር ይኖርባችኋል። እኔን ማባረር ትፈልጋላችሁ? እንግዲያው እኔን መግደል ይሻላችኋል በማለት አትችሉም አይሆንም ሲል ፊልሙ በ3 ሰዓት ከ30 ተሰርቶ እንዲወጣ አድርጎታል። የታይታኒክ ፊልም በፈረንጆቹ 1997 ዲሴምበር 19 ነበር የወጣው። በወቅቱ ጉድ ያስባለ ውድ ፊልም ነበር። 200 ሚሊዮን የአሜሪካን ዶላር ፈጅቷል። ጉድ ያስባለው ደግሞ ይህ ብቻ አልነበረም። በወጣበት ዓመት ማስገባት የቻለው በሆሊውድ ታሪክ ተሰምቶ የማይታወቅ የ1.84 ቢሊዮን ዶላር ገቢ ማድረግ በመቻሉም ጭምር ነው። ይህ ፊልም የሚያወራው 2 በተለያዩ የማህበረሰብ ክፍል የሚገኙ ጃክ እና ሮዝ የተባሉ ገጸ ባህሪዎች በፍቅር ሲወድቁ የሚያሳይ ነው። የክላስ ልዩነታቸው ሊያግዳቸው ሲሞክር ጃክ ሮዝን በፍቅር ከዚህ የማህበረሰብ አስተሳሰብ ነፃ ሲያወጣት፣ መሆን ወይም ማድረግ የምትፈልገውን እንድትሆን ከልካይ እንዳይኖርባት ሲረዳት የሚያሳይ ጭብጥ ያለው ፊልም ነው። በዋነኝነት ግን ይህ ፊልም ትልቅ ቦታ እንዲሰጠው እንደ ተራ የፍቅር ፊልም እንዲታይ ያላደረገው በታይታኒክ ላይ የተፈጠረ ተደርጎ መሳሉ ነው። ሮዝና ጃክ በእውኑ ዓለም ላይ የሌሉ ልብ ወለዶች ናቸው። ነገር ግን ለፊልሙ የነሱ መኖር ትልቅ ሕይወትን ሰጥቶታል። እውነተኛ ታሪክ ላይ እንዲህ ያለ ሀሳብ መጨመር ለአንዳንዶች በጃክና በሮዝ ይሰየም እንጂ በፊልሙ ላይ የተነገሩ ቃላቶችም ጭምር በእውኑ ዓለም ላይ ከነበሩ ሰዎች ንግግር የተወሰዱ እንደሆኑ ይናገራሉ። ይሁንና እንደ ፊልሙ ጽሑፍ ነፃነትን በዚህ መልኩ ማቅረብ እና በታይታኒክ መርከብ አደጋ ላይ ማስቀመጥ ድንቅ ሀሳብ መሆኑን ብዙዎች ይስማማሉ። ፊልሙን ለመስራት የወጣው የገንዘብ መጠን ውድነት አንዳንዶች ሲናገሩ ለአንድ ደቂቃ የፊልም ክፍል የ1 ሚሊዮን ዶላር ወጪ እንደማለት ነው ይላሉ። በእርግጥ ይህ ፊልም በዚያን ወቅት የዚህን ያህል የብር መጠን ለፊልም ወጪ ማድረግ ውድ ያሰኘዋል። የታይታኒክ ሞዴል መርከብ መሰራት አስፈላጊ ነበር። ምክንያቱ ደግሞ የእውነት ትክክለኛ የመርከቧን ስሜት ተዋናያኑ ላይ ለማጋባት ነበር።
አስገራሚ ነገር ደግሞ እዚህ መርከብ ውስጥና ውጪው ላይ የተጠቀሙት የውሃ መጠን ነው። እሱም 19 ሚሊዮን ሊትር ውሃ ነበር። ቢያንስ ደግሞ 1.3 ሚሊ ሊትር የሚሆነውን ውሃ እንዲቀሰቅስ ተደርጎ ነበር። ተዋንያኑ ከውሃ መውጣትም ውሃ ውስጥ መሽናትም እንደማይችሉ ተነግሯቸው ነበር። ምክንያቱ ደግሞ የጀምስ ካሜሮን ይገሮ ይላሉ። ይሁንና ብዙዎች በዚህ ምክንያት ለፍሉ፣ ለጉንፋን እንዲሁም ለኩላሊት ኢንፌክሽን ተጋላጭ ሆነው የነበረ ሲሆን ከዚህም ውስጥ ዋና ተዋናይዋ ኬት ዊንስሌት ማለትም ሮዝ ሆና የምትሰራው አንዷ ነበረች። ታዲያ ብዙዎች በዚህ የተነሳ ፕሮዳክሽኑን ለቀው ለመሄድ ሲገደዱ ኬት በበኩላ ድጋሚ ከጀምስ ካሜሮን ጋር እንደማትሰራ ከሰራችም ትልቅ ባጀት እንደምትፈልግ ተናግራ ነበር። በፊልሙ ላይ የተጠቀሙት ስፔሻል ኢፌክቶች ፊልሙ ትክክለኛና ታማኝ ስሜትን ሰዎች ውስጥ ለመዝራት እንዲችሉ እርድቷቸዋል። ለምሳሌነት በፊልሙ የመጀመሪያው ክፍል ላይ ጃክና ጓደኛው የመርከቧ ጫፍ ላይ ሆነው በደስታ ሲጮሁ እይታችን ከፊታቸው ተነስቶ ሙሉ የመርከቧን አካል ትልቀት ሲያሳይና ያለን ይህም የተሰራው ሞዴል መርከብ ስለማይንቀሳቀስና የትክክለኛውን መርከብ ትልቀት ያህል ትልቅ ስላልነበረ የግድ ሲጂአይ መጠቀም የግድ ነበር። የምንመለከታቸው የሰዎች ብዛት፣ የውሃ ሞገድ፣ የመርከቧ ትልቀት፣ ከመርከቧ የሚወጣው ጭስ ጭምር ሲጂአይ ነበር። አንዳንድ የፊልሙ ክፍሎች የታይታኒክን ትልቀትና ግዝፈት ለማሳየት ብቻ ሳይሆን ለፊልሙ አስፈላጊ የሚባሉ ቦታዎች ራሱ VFX መጠቀም የግድ ነበር። VFX እና CGI በፊልም ኢንዱስትሪው ላይ ምን ያህል ትልቅ ለውጥ እንዳመጣ በተለየ ዝግጅት ይላችሁ ቀርባለሁ። ለአሁን ግን ያዘጋጀሁላችሁ የታይታኒክ ታሪክና ፊልም በዚህ አበቃለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። ቸር ያቆየን። Do not let go of my hand. I'll never let go.